አምባገነኑ የኢሳያስ መንግስት በትግራይ በተለያዩ አካባቢዎች እየፈጸማቸው ካሉ ግፎች በኢሮ ወረዳ በንጹሀን ዜጎች ላይ እየፈጸመ ያለው ግፍ ዋነኛ ተጠቃሽ ነው የአምባገነኑ ኢሳያስ ሰራዊት በወረዳዊ የተለያዩ ቀበሌዎች የሚገኝን ህዝብ በመጨፍጨፍ ንብረት በማውደም ና በማፈናቀል በህዝቡ ላይ በደል እየፈጸመም ይገኛል በወረዳው የሚገኘው የደውሃን የመጀመሪያ ሆስፒታልም የዚህ ጨካኝ ሰራዊት ሰለባ ሆኖ በደረሰበት የከባድ መሳሪያ ድብደባ አሁን ላይ ሆስፒታሉ አገልግሎት በማቆም በስሩ የሆስፒታሉ የጤና ባለሙያ ችም ቤት ንብረታቸውን ጥለው ተፈናቅለው አሁን በሐረዘ ይገኛሉ እነዚህ የጤና ባለሙያዎች ባለፉት ሁለት አመታት በርካታ ችግሮችን ተቋቁሞ ያለምንም ደሞዝ አቅማቸው የፈቀደው ሁሉ ለአካባቢው ህብረተሰብ የህክምና አገልግሎት ሲሰጡ መቆየታቸው ገልጸው አሁን ግን በጠላት ምክንያት ቤተሰቦቻቸውን ጥለው መፈናቅላቸው ይናገራሉ ዘለኒ ልጆቼን ወደ ቤተሰብ ሰበተኝ አሁን ብቻዬን ነው ወደዚህ የመጣሁት ንብረታችን ሁሉንም ተዘርፏል አሁን እየፈጸሙ ባለው ወረራም ቢሆን የተረፈን ንብረት የለምና ከፍተኛ ችግር ውስጥ ነው ገብተን ያለ ነው ህጻናት ታሞ ለማሳከም ምንም አይነት የህክምና አገልግሎት የለም ህጻናት አዛውንት እያለቁ ነው እኔ ለምሳሌ ሆስፒታል ውስጥ ነው የምሰራው ተቀጣሪ ነኝ በወር ሀዊዶ መዝነበር ልጆቼን የማስተዳድረው በዚህ ሁለት ዓመት ግን ከልጆቼ ጋር ምበላው ስላጣው ልጆቼን ቤተሰብ ጋር በትኛቸዋለሁ ዓመት በደውሃን ሆስፒታል ለአንድ ዓመት ያክል ግልጋሎት ስንሰጥ ነበር ይሁን እንጂ ጠላት በሆስፒታሉ ላይ በፈጸመው የከባድ መሳሪያ ድብደባ ኮሞት ለማምለጥ ብለን በሐረዛ ጤና ጣቢያ ተመልሰን በአካባቢው ማህበረሰብ የአቅማችን አገልግሎት እየሰጠን እንገኛለን ያው ክልተ ዓመት ዝነበረ ከምሰሙያ ጥዕና ብጣዕሚ ከቢድ ባለፉት ሁለት ዓመታት የነበረው ሁኔታ እንደ አንድ የጤና ባሎሙያ ከባድ ነበር መድኃኒት የለም እኛ ደግሞ እንደ የመንግሥት ሰራተኛ ምንም አይነት ደሞዝ ማግኘት አልቻልንም ከ ወራት በላይ ያለምንም ደሞዝ ነው እየኖርን ያለ ነው ያንን እንዳይበቃ አሁን ደግሞ በጠላት ምክንያት ከቀያችን ከሰፈራችንና ከቤተሰቦቻችን ተፈናቅለል በረሃ ላይ ነው ያለ ነው እዚህ ያለው ችግር በጣም ፈታኝ ሁኔታ ውስጥ ነው ያለ ነው የምትበላው ምግብ ና ከባድ ችግር ውስጥ ነው ያለ ነው በኤሮብ ህዝብ ላይ በአም ገነኑ የኢሳያስ ሰራዊት እየደረሰ ያለው ግፍ ለመግለጽ ነው ያሉት የጤና ባለሙያዎቹ ህዝቡ የመድኃኒት አገልግሎት የባንክና ሌሎች መሰረታዊ አገልግሎቶች ማግኘት ባለመቻሉ ለከፍተኛ ችግር ተጋልጦ እንደሚገኝም ተናግረዋል ትዝኒ ዚ ወደሆና ዘለጸ ገብ ተሓካማ ይሁን ኣብዚ መገልገላ ይሁን ብጣዕሚ ከባቢ ንክልጣዕሚ ዝኣክል በኢሮፕ ህዝብ ላይ ዝፈጽሙ ግፍ ዘግናኝ ነው በከባድ መሳሪያ ቤቶች ወድመዋል በዚህ የተነሳ ህዝቡ በድንጋጤ ሸሽተዋል ቤተሰብ ተበታትነዋል አድራሻ ለማዋቅም አይቻልም አምስት ልጆች አሉኝ ግን ባለቤቴን ጨምሮ አምስቱም ልጆቼ የት እንዳሉ አላውቅም እና ከባድ ነገር ነው ደብዳብ ጠቅላላ ጨፍጨፍ እዩ ዝነበር እዚ ገዛውቲ ብፍነጣሪ ይኩን ኣብቱ ርእሱ ዝዓለቦ የደረሰብን ችግር ከባድ ነው ሐኪሙም ሆነ በታካሚው ከፍተኛ አደጋ ውስጥ ገብተዋል ከ16 ወራት በላይ ደግሞ ጽ አላገኘንም አብዛኛው ሰራተኛም የቤተሰቦችን ህልውና አያቅም የትራንስፖርት የስልቅ አገልግሎት ባለማግኘቱም ቤተሰቦቻችን የት እንዳሉ ማግኘት አልተቻለም እና ከባድ ችግር ውስጥ ነው የምንገኘው በትግራይ ህዝብ ላይ እየደረሰ ያለው ግፍ እንዲበቃ የትግራይ ህዝብ አፋጣኝ እርዳታ እንዲያገኝና የተዘጉ መሰረታዊ አገልግሎቶች በአፋጣኝ እንዲከፈቱ ሁለቱም መንግስታት ስምምነት ላይ መድረሳቸው የሚደነቅ ነው ያሉት ባለሙያዎቹ ነገር ግን ስምምነቱ መተግበር እንዳለበት አሳስበዋል የአምባገነኑ የኤርትራ ሰራዊት አሁንም በተቆጣጠራቸው የትግራይ አካባቢዎች ግፍ መፈጸሙን ቀጥለዋል የሚሉት ተፈናቃይ የጤና ባለሙያዎቹ አራዊቱ የአምባገነን ኢሳያስ ሰራዊት በአፋጣኝ ከትግራይ ምድር ለቆ እንዲወጣ ሲሉም ጠይቀዋል ብሳይኮሎጂካል ተጎዲና ኢኮኖሚካል ኩሉ ነገር ተጎዲና ስለ ሰላም በኢሮብ ወረዳ አራት የሚሆኑ ጣቢያዎች በወራሪው የኢሳያስ ሳፍ ሰራዊት ተይዘዋል እና ህብረተሰቡም እየተጎሳቆለ ነው እና ይህ ወራሪ ኃይል ከመሬታችን በአፋጣኝ ለኮ እንዲወጣና ወደ ቦታችን ተመልሰን የነበረንን ህይወት መኖር እንፈልጋለን መደበኛ አገልግሎት መጀመር አለበት ብለን ተስፋ እናደርጋለን ህዝቢ ቱ ሰላም ኮይኑ ተሪፉ ዘሎ ሰላም ተከትሎ ከሞት የተረፈው ህዝብ ጥሩ ተስፋ ይዟል እናም ይህ ሰላም ቀጣይነት እንዲነረው ተስፋ ምኞት አንግበን እየጠበቀን ነው እቲ ከባቢ ዚ ሰርሐል በስነ ልቦና በኢኮኖሚና በሌሎች ነገሮች ተጎተናል ስለሆነም ሰላም በሁሉም ወሳኝ በመሆኑ የተደረሰው የሰላም ስምምነት ስንሰማ ደስ ብሎናል ይህ ተግባራዊ ሆኖ ህዝባችን ወደነበረበት መመለስ ይፈልጋል እንፈልጋለን